ሊቀሙትም የሚፈልጉ ሰዎች እንደነበሩ አቃለሁ። በጣም ቆንጆ ቁመናዋ ብታይ ፎርሙዋ ብታይ ሁኔታው ሁሉ በቃ በጣም ቆንጆ ልጅ ነች። ሁላችንም ሲያገባት ደስ ብሎና ያገባት ቢሳካልብዬ ተስፋዬን ሰንቄ ባታሽከፋኝ እንጂ ያንችን መቻውቄ። ስትከፋ የምታወጣበት ትልቁ መሳሪያ ዘፈን ስለነበረ ያው አክሊሉ በዛ ላይ ነው ለሊትም ቀንም ለፍቶ የሚሰራው። ሰላም ተመልካቾች እንዴት ናችሁ? በዛሬው በዜማ ኢትዮጵያ ዝግጅቴ ስለ ድምፃዊ አክሊሉ ስዩም ከጎንደር ተነስቼ አዲስ አበባ ድረስ ሄጄ የሙያ አጋሮቹንና ጓደኞቹን ስለ አክሊሉ ስዩም፣ ስለ ፍቅር ህይወቱ፣ ስለ ሙዚቃ ህይወቱ አንዳንድ ነገሮችን አውርቻለሁ። እናንተም ዜማ ኢትዮጵያን ሰብስክራይብ እያደረጋችሁ ሀሳብ አስተያየታችሁን ኮሜንት ላይ እያስቀምጣችሁ እንድትከታተሉ ጋበዝኳችሁ። በነገራችን ላይ አክሊሉ ስዩም ጎንደር ከተማ ተወልዶ ከወንድ አያቱ ጋር አድጓል። ጎንደር በሚኖርበት ሰዓት ጎንደር በሚገኘው የፖሊስ የሙዚቃ ቡድን ተማርኮ ትምህርቱን አቋርጦ ወደ ሙዚቃው ገብቷል። እዛ ጎንደር በሚኖርበት ሰዓት ደጃዝማች ጀንበሮ ቤት ተከራይቶ ይኖር ነበረ። የፍቅር ህይወቱ ሀብሎ የጀመረው በዛ ቤት ውስጥ ነው። ሂሩት ጀንበሮ ትባላለች ገና በ14 ዓመት እድሜዋ፣ እሱ ደግሞ በአፍላ ወጣትነት እድሜው የፍቅር ህይወት ጀምረው በትዳር ቆይታቸውም ሁለት ልጆችን ወልደዋል። የአክሊሉ ስዩምና የሂሩት ጀንበሮ የፍቅር ህይወት ግን እስከ መጨረሻው መዝለቅ አልቻለም። በአንዳንድ ምክንያቶች ተጣልተው ብዙ ሚስጥር አለው። በእርግጥ ይሄን ደግሞ እናንተ ትሰሙታላችሁ ከጓደኞቻቸው ብዙ ነገሮችን ሀሳብ ተቀብለናል። ምክንያቱም የልጆቹ እናት ነች። ሂሩት እንደምታውቃት በጣም ቆንጆ ልጅ ነች። በዛ ጉዳይ ይመስለኛል የመጣውና ከመጣም በኋላ ትንሽ ቆይታ ወይ የተወለደ ሰው ነው መታ እኛ ጋር ትንሽ ቀን ቆይታ ሄዳለች። እና እንግዲህ ከዛ በኋላ የራሱን ህይወት እንትን አድርጓን ሌላ ህይወት መስርቷን ከሌላ ሴት ጋር ጓድ እንትን ትዳር መስርቷን ልጅም ወላልዷን። አክሊሉ ስዩም አስመራ ከሂሩት ጋር ሲለያዩ አስመራ ይሄዳል። አስመራም ሂዶ ሌላ ሚስት እንዲሁ በተመሳሳይ ሁኔታ አግብቶ ነበረ። ነገር ግን ከኤርትራዊት ሚስቱ ጋርም የተሳካ ህይወት አልነበረውም። ሁለት ልጆቹን ወልደው ተለያይተዋል። ከ1963 እስከ 1974 ዓ ም ድረስ በጎንደር በፖሊስ የሙዚቃ ቡድን ሰርቷል። ደከመኝ ሰለቸኝ ሳይል በየመንገዱ ቦታ ላይ አንድ ነገር ካየ ቁጭ ብሎ ጽፎ አልጋ ላይ አልቤርጎ ቁጭ ብለን አጥንተን ነው ማታ የምንሰራ ነው። ደከመኝ ሰለቸኝ ማይ ከ1974 እስከ 1983 ዓ ም ቆይተውን በኤርትራ አድርጓል። ኤርትራን በሚኖርበት ጊዜ በጣም ብዙ አልበሞችን ብዙ የሙዚቃ ስራዎችን ለህዝቡ አድርሷል። በ1983 ዓ ም የመንግስት ለውጥ ሲደረግ በኤርትራ ያገባት ኤርትራዊ ሚስቱና ልጆቹን ይዞ ወደ እስራኤል ሄደ። እስራኤል ሀገርም በተለይም ደግሞ በሰርግ ሙዚቃዎቹ በጣም ተወዳጅነትን አትርፎ እጅግ በጥሩ ሁኔታ በሰርግ ሙዚቃዎች በተለይም ሲሰራ ቆይቷል። የአክሊሉ ስዩም ሙዚቃዎች በጣም በህዝቡ አእምሮ ውስጥ ለትችት የተጋለጡ ነበሩ። እንደዚህ ብሎ ነው፣ ወታደር ነበረ፣ ሚስቱ ከርታው ነው የመሳሰሉትን ይሰነዘርበት ነበረ። ሙዚቃዎቹ ትካዜ የሚያበዙ የመከዳት ሰው የማጣት እንደዚህ አይነት ሙዚቃዎች ላይ ትኩረት ያደርግ ነበር። አክሊሉ ስዩም በሙሉ ዜማዎቹ ገቡ ወደዚህ ጉዳይ ላይ እንደው ዝም ብለው ሁሉም ስታያቸው የሚያሳዝኑ ምኑ ወደዚህ ጉዳይ ስለገቡ አይሆፕ እንግዲህ ይሆናል ብዬ ገምታለሁ። በግምት ደረጃ አልቃሻ የሚሉት ሰዎች የሰው አመለካከቱ የተለያየ ነው። አክሊሉ ግን ቁም ነገር ያለው የራሱ ብቻ ሳይሆን በእኔም ላይ በሌላውም ላይ ያለው ለውስጥ ምሶት የሚያወጣ ነው። ግጥሞቹ በአጠቃላይ ማለት ነው እና ወደ ትዝታ የሚሄዱ ናቸው። አብዛኛዎቹ ዘፋኞች በችግራቸው በጓደኛቸው መለየት ባለው ነገር ይጽፋሉ፣ ይደርሳሉ። አክሊሉም ከዚህ የተለየ ለሰው እንትኑን ገበናውን አውጥቶ አይናገርም። ዚያማዶ ወበራሪን ብሶቴን ንገሪ፣ ዚያማዶ ወበራሪን ጭንቀት የመስክሪ። በቃ እምባዬ ነው የሚመጣ ሊያብረህ ቻ ሚክብደ ማንሳት ይከብዳል። አክሊሉ